ሰላም ጉድሮች ቻናል ቤተሰቦች በእያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ሶስተኛውና የመጨረሻውን ይጀላችሁ ቀርብ ያለው ውጤታማ ገለጻ ፓርት 1 ዛሬ ፓርት 3 ይጀላችሁ ቀርብ ያለው። ይህ ደግሞ ወሳኙ የአብዛኞቻችን ድክመት ያለበት ሰው ገለጻ ከሰጠን በኋላ ከገለጻ በኋላ ምንድነው ማድረግ ያለብን አብዛኞቻችን እናገም። እስኪ ዛሬ እንመለከታለን ከገለጻ በኋላ ማድረግ ያለብን ነገሮች እሱን እናያለን አብረን ቆይ። መልካም ከገለጻ በኋላ ማድረግ ያለብን ትልቁ ነገር አንደኛ ያ ሰው ገለጻውን ወስዷል። ከዚህ በፊት ምንም አይነት መረጃ አልነበረው። አሁን ግን ባንተ ባንቺ ምክንያት ስለዛ ካምፓኒ ከሃስከፈ መረጃ ደርሶታል። መረጃ ከደረሰው በኋላ ትልቁ ነገር አንተ አንቺ ሰርተሽ ያገኘሽውን ጥቅም ማካፈል። መረጃችሁን ተዋጣላችሁ አንዳንድ ካምፓኒዎች የራሳቸው ዌብሳይት አለ ስለ አንተ የሚያሳይ መረጃ በሙሉ አውጥተን ማሳየት መቼ እንደገባ ምን ያህል ሰዎች ካስተመሮችን ክሬት እንዳደረግ ምን ያህል ገቢ እንዳገኘ በመርቶቹ ላይ በተለያየ ነገር ያገኘውን ጥቅም ለሰውየው ሼር ማድረግ አፍተር ፕሬዘንቴሽን ሰዎች ቴስቲሞኒ ወይም ተሞክሮ እንዲወስኑ ይረዳቸዋል። አሃ እንዲያግኝታለካ ኦኬ ስለዚህ ነው ምሰራ አገኛለሁ የሚለው ምንም ካላገኘ ደግሞ አንተ ጀማሪ ከሆንክ ደግሞ የሌለ ነገር አይወራም። ካንተ በላይ አንተ ጋር ሰሩ ካንተ ጋር የቆዩ ሰዎች ደግሞ አሉ እነሱ ጋር አገናኝተን ያገኘውን ጥቅም እየተጠቀመ ያለውን ነገር ማካፈል ያስፈልጋል። የተመዘገብንበት ዛጌ ጀመረበት ካለ ፎርሙን ማሳየት ዝም ብለ እንደዚህ አርክ አንተ ያደረከውን ማሳየት ትልቅ ነው ሰዎች ከሚሰሙት የሚያዩትን ስለሚያምኑ። ስለዚህ የምርት ደረሰኞች የገዛህበትን ደረሰኞች ይሄው እኔ በዚህ የገዛው እንደዚህ አርቂ እንዲኔ የገባው አሁን እዚህ ጋር ደርሻለሁ። ከዛስ የስልጠና ፕሮግራሞችን ካምፓኒው የራስዮ ነው ምናለው ፕሮግራሞች አሉ። ሰኞ ያለ ማክሰኞ አለ ሮብላጭ እስከ ሰኞ ድረስ ያለውን ፕሮግራም ለሰውዮ ማሳየት ለዛ ከስተመር ማሳየት ለካ አብረን እንደምንቀጥል ሃይምሮ ቢሊቭ ያረጋል ያምናል። ስለዚህ ቢጣፋኝም የሚያግዙኝ ሰዎች ስላሉ አብረን ይቀጥላል። በነገራችን ላይ ሰዎች ቢዝነስ ሊጀምሩ ይፈልጉና የሚፈሩት የሚያግዛቸው ባይኖርስ ነው። ስለዚህ ይሄ ከዳይሬክት ሴሊንግ ግን እስከ መጨረሻው አብሮ ይዞት ነው የሚሄደው። የራስ የሆነ ስልጣናዎች አሉ የራስ የሆነ አመለካከት አለ በጣም የሚገርም ሰርፕራይዝ የሚያደርግ ነገር ስላለው ስልጣና እንዳለው ማሳየት ነው። ስለዚህ አብረው እንደምትሰራ አብረሹ እንደምትሰሪ ለሰውየው ተስፋ መስጠት ሞራል መስጠት ማነቃቃት ይሄ አፍተር ፕሬዘንቴሽን ያለምንም መረጃ እንዳይሰጥ ምክንያቱም በነገር ማለት አንዳንድ ሰዎች መረጃ ከሰሙ በኋላ ይሄዱና እናታቸውን አባታቸውን ወንድማቸውን እህታቸውን በጣም የሚቀርቡት ጓደኛ ይሄውልማ እንዲሰምቸ ብለው ያወራሉ። ያ የሰማው ሰው በቂ መረጃ በቂ እውቀት ሳይኖረው ሰኞ ከይደውላል የሚሰጠው መረጃ ምንድነው ማለት ነው የተወላገደ ወይም ደግሞ ጤነኛ ሆነ መረጃ ይሰጥና ያ ሰው የሚመልስለት ምላሽ አለ። ተው እንዴ አይነት ነገሮች ጥሩ አይደለም እስኪ አስብበት ተው ቸኩል አትግባ ተው ነው ጥሩ አይመስለኝም። ሰዎች ሐሳብ ይሰጣሉ የራሳቸውን ሐሳብ ይሄ ሰው የነበረው መነሳሳት ምን ይሆናል ማለት ነው እንደገና ስሜቱ ሊወርድ ይችላል። ስለዚህ ገለጻ ከሰጣችሁት በኋላ ጥያቄዎች ሊፈጠሩ ይችላሉ። እነዚህን ጥያቄዎች ያዛቸውና ነገ ስንገናኝ ምናረጋለ ማለት ነው መልሶችን ሰጣለሁ። ከቻልክ ለሰዎች አትንገራቸው። ለሰዎች አለ መንገር ማለት የተደበቀ ነገር ሳይሆን እሱ ብቁ አይደለም መረጃውን ለማካፈል ማለት በዛን ጊዜ ሰዎች ሊያጣቸው ስለሚችል ነው እንጂ ምንም የተደበቀ ነገር እንዳልኖረና ለሰውየው ማሳሰብ ያስፈልጋል። ሂዶ የሚያነበው ነገሮችን ዶክመንት ካለ ዌብሳይት ካለ እሱ ነገር ላይ ገብቶ እንዲያነብና ተጨማሪ ውቀቱን ማሳየት ያስፈልገናል። የምንጠቀማቸው ምርቶችን ይሄው እነዚህ ምርቶች ናቸው ይሄን ተጠቅሚያለሁ ይሄን ለውጥ አግኝቻለሁ ብላችሁ ሼር ነው። ይሄን ካደረጋችሁ በኋላ ግን ሰው ልጅ ገለጻ ከያዘ በኋላ ነገ ወደ ቤቱ ሊሄድ ነው። ወደ ቤቱ ሲሄድ ግን ብዙ አይምሮ ላይ ይመላለስበታል ያልገቡት ብዙ ጥያቄዎች ይኖራሉ። ስለዚህ ይህን ነገር ማከም የምንችለው ቀጣይ ቀጠሮ በመያዝ ነው። ስለዚህ የቀጠሮ ደፍተራችን አውጥተን ነገ ቀጠሮ መያዝ አለብን ማለት እነዛ ቀጠሮ የምንዛቸው ምንድነው ውጤታማ አለማድረግ ካለበዛ ለፎሎው አፕ ካልመጣ ለክትትል ካልመጣ ያ ሰው ጥያቄውን በቂ ነገር ካልመለስንለት የምንፈልገው ውጤት ማግኘት አንችልም ማለት ነው። ስለዚህ ግዚ በኋላ ገለጻ ሰጥቻለሁ ከጀመረ ካልጀመረ ምን አገባኝ የሚል በጣም ብዙ ሰዎች አሉ ጋይስ
ይሄ ቢዝነስ ምን አገባኝ በሚል ሳይሆን ያገባኛል በሚል የሚሰራ ቢዝነስ ነው። ስለዛ ሰው ሳይሆን ስላንተ ሳይሆን ስለዛ ሰው በቂ አስተሳሰብ እንዲኖርና ሰውየው መቀየር ላይ የምሰራው ዳይሬክት ሴሊንግ ነው። ዳይሬክት ቢዝነስ ማለት ቀጥተኛ ሽያጭ ኢንዱስትሪ ራስን ረስተህ ስለነዛ ሰዎች ማሰብ እኔ ምን አገኛለሁ ሲሆን እነሱ አገኙ ወይ ተጠቀሙ ወይ ነው። ስለዚህ ይሄ ነው ብዙዎች ገለጻ ይሰጣሉ፣ ገለጻቸው ግን ምን አይደለም ውጤታማ አይደለም። ስለዚህ ፓርት 1 ፓርት 2 ፓርት 3 ከገለጻ በፊት በገለጻ ጊዜና ከገለጻ በኋላ ማድረግ ያለብን በአግባቡ ካደረጋችሁት እመነኝ አንተ ገለጻ አንቺ ገለጻሽ ውጤታማ ይሆናል። ውጤታማ ሲሆን ደግሞ የምትፈልገው ስኬት ላይ መድረስ ትችላለህ። ስኬት ላይ እንገናኝ ወዳጄ። መልካም ቀን።